ሰላም ሰላም እንዴት ናችሁ ተማሪዎች? በዛሬው ክፍለ ጊዜያችን ዲፈረንስ between compounds and mixtures እናያለን። የውህዶች እና የድብልቆች ልዩነት። ከዚህ በፊት ውህድ ወይም ውህዶች ሁለት እና ከዚያ በላይ የሆኑ ቁሳቁሳት አንድ ላይ ሲሆኑ ነው ብለን ተምረናል። ሚክስቸርስ ወይም ድብልቆችንም እንደዚሁ ሁለት እና ከዚያ በላይ የሆኑ ነገሮች ሲደባለቁ ድብልቆች ወይም ሚክስቸርስ እንላለን ብለን ተማምረናል። አሁን በዛሬው የሁለቶችን ልዩነት ነው እናያየው። ኮምፓውንድ ለምሳሌ እዚህ ጋር የምታዩት ውሃ ቀላል ኤግዛምፕል ብዙ ጊዜ ያየነው ውሃ ነው። ውሃ የሃይድሮጂን እና የኦክሲጂን ውህድ ነው ማለት ነው። ሃይድሮጂን እና ኦክሲጂን አንድ ላይ ሆኖ ኮምፓውንድ እንሰጣለን። ይሄ ውሃ ፊክስድ ኮምፖዚሽን ነው ማለት ኮንስታንት የማይለውጥ አንድ አይነት ይዘት ነው ያለው። ወደ ሚክስቸር ወይም ድብልቅ ስንመጣ ድብልቆች አንድ አይነት ይዘት የላቸውም። የተለያየ ይዘት ነው ያላቸው። ለምሳሌ እዚህ ጋር የውሃና የአሸዋን ድብልቅ እስቲነ አሸዋን ከውሃ ጋር ስናደባልቀው የውሃና የአሸዋ ድብልቅ እናገኛለን። ለምሳሌ እዚህ ጋር የአሸዋን መጠን ብናሳነሰውና የውሃን ከፍ ብናደርግ የውሃና የአሸዋን ድብልቅ ነው እስቲም እናገኘው። የውሃውን አሳንሰን የአሸዋን ከፍ ብናደርግ እንደዚሁ የውሃና የአሸዋ መጠናቸው እኩል ቢሆንም እንደዚሁ የአሸዋና የውሃ ድብልቅ ነው እናገኘው። ስለዚህ የቁሳቁሳትን መጠን ለያይተን ድብልቁን ስቲል ተመሳሳይ ድብልቅ ማግኘት እንችላለን ማለት ነው። ውሃ ጋር ስንመጣ ግን ሁሌ ሃይድሮጂን ይዘትና የኦክሲጂን ይዘት አንድ አይነት ነው ማለት ውሃ ለምሳሌ ሁለት ሃይድሮጂን ሁሌ አንድ ኦክሲጂን ውሃን ይሰጣል። ለምሳሌ ሃይድሮጂን መጠን ብንለይ የኦክሲጂንን ብንለይ ለምሳሌ ሃይድሮጂን ሁለት መሆኑ ቀርቶ 3 ቢሆን ኦክሲጂን አንድ መሆኑ ቀርቶ 2 ቢሆን ሌላን ኮምፓውንድ ሌላ ውህድ ነው የምንፈጥረው። ወይም አሁን ሃይድሮጂን 2 ነው ኦክሲጂንን 2 ብናደርግ ውሃ መሆኑ ይቀርና ሃይድሮጂን ፔር ኦክሳይድ የሚባል ውህድ እናገኛለን ማለት ነው። ስለዚህ ለዚያ ነው የውህድ ይዘቱ ሁሌ ኮንስታንት ነው የምንለው። ነገር ግን የሚክስቸርስ ወይም የድብልቆች ይዘት ሊለያይ ይችላል ማለት ነው። ሌላው የኮምፓውንድ እና የሚክስቸር ልዩነት ኮምፓውንድ ወይም ውህድ ሌላ አዲስ ፕሮፐርቲ አዲስ ጸባይ ነው የሚኖረው። ለምሳሌ ውሃ ሃይድሮጂን እና ኦክሲጂን ተዋህደው ውሃን ይሰጣሉ። የውሃ ጸባይ ከሃይድሮጂን ይለያል፣ ከኦክሲጂን ይለያል። ለምሳሌ ውሃ ፈሳሽ ነው አይደለ? ውሃ ፈሳሽ ነው። ሃይድሮጂን ጋስ ነው። ኦክሲጂን ጋስ ነው። የሃይድሮጂን እና የኦክሲጂን ወይ የጋሶች ጸባይ ከፈሳሽ ውሃ ይለያል ማለት ነው። ወደ ሚክስቸር ስንመጣ ባህሪው አይለያይም ማለት ነው። ሚክስቸር ወይም ድብልቅ ውስጥ እዚህ ድብልቅ ውስጥ አሸዋም አለ ውሃም አለ። እዚህ ድብልቅ ውስጥ አሸዋ የራሱ የሆነ ባህሪ ይኖራል፣ ውሃም የራሱ የሆነ ባህሪ ይኖራል ማለት ወይም ማንነቱን ድብልቁን የሰሩት ቁስ አካላዊ ሰብስታንስ ድብልቅ ውስጥ የራሳቸውን ጸባይ አይለውጡም። ከመጀመሪያ ላይ ከነበረው ባህሪ አዲስ ባህሪ አይኖራቸውም ማለት ነው። ውሃ እዚህም ውሃ ነው፣ እዚህም ድብልቅ ውስጥም ውሃ ነው። አሸዋ እዚህም ራሱን ጸባይ እዚህ ድብልቅ ውስጥም ያሳያል። ነገር ግን እዚህ ጋር ውሃ ውስጥ ሃይድሮጂን እና ኦክሲጂን ተደባልቀው ፈሳሽ ውሃ ከሰጡ በኋላ ይሄ ፈሳሽ ውሃ ባህሪ ከሃይድሮጂን ጋስ እና ከኦክሲጂን ጋስ ይለያል። ይሄንን ነው ሃዝ ኒው ሴት ኦፍ ፕሮፐርቲ ወይም አዲስ ጸባይ ይኖረዋል የምንለው ውህድ። ሚክስቸር ወይም ድብልቅ ግን የራሱን ጸባይ ይይዛል ወይም አዲስ ጸባይ አዲስ ባህሪ አያሳይም ማለት ነው። ሌላው የኮምፓውንድ እና ሚክስቸር ልዩነት ኮምፓውንዶች ውህዶች ዴፊኒት ፎርሙላ አላቸው፣ የሚታወቅ አንድ ፎርሙላ አላቸው። ለምሳሌ ውሃና ሃይድሮጂን እና ኦክሲጂን ውሃን ይሰጣሉ ብለናል። ይሄ የሃይድሮጂን እና የኦክሲጂን ውህደት H2O የሚባል ውሃ ይሰጣል። ይሄ የውሃ ፎርሙላ ነው፣ ኮንስታንት የውሃ ፎርሙላ። ከዚህ ውጭ ሌላ ፎርሙላ የለውም።
ይሄንን ነው ዴፊኒት ፎርሙላ የምንለው H2O ኬሚካል ላንጉዌጅ ስንማር ስለ ፎርሙላ እንማራለን ስለ ሲምቦልስ እንማራለን ግን ለጊዜው አሁን ውሃ ኮንስታንት የሆነ ፎርሙላ እንዳለ ብቻ ነው እንድታቁም ፈልገው H2O ሁለት ሃይድሮጂን እና አንድ ኦክሲጅን ውሃን ይሰጣሉ ማለት ነው ይሄ ነው የውሃ ፎርሙላ ከዚህ ውጪ ሌላ ፎርሙላ የለውም ግን ወደ ድብልቅ ስንመጣ የተለያየ ኮምፖዚሽን ይዘታቸው ቫሪያብል ስለሆነ ወይም ቫሪያብል ኮምፖዚሽን ብለን የተለያየ ይዘት ስላላቸው አንድ ወጥ የሆነ ፎርሙላ ድብልቆች የላቸው ሌላው ልዩነታቸው ኮምፓውንዶች ወይም ውህዶች በኬሚካላዊ መንገድ ነው የሚሰሩት compounds are formed as a result of physical chemical changes በኬሚካላዊ መንገድ ነው አሁን ሁለቱም እዚህ ጋር ሃይድሮጂንም ኦክሲጅንም ጋስ ነው እነዚህን በኬሚካል መንገድ ነው ሁለቱም አንድ ላይ አድርጎ ፈሳሽ የሆነ ውሃ መስራት የሚቻለው እዚህ ጋር ሚክስቸርስ ግን ወይም ድብልቆች ፊዚካል በሆነ መንገድ ነው በሚታይ መንገድ አሁን ይሄ ማደባለቅ ብቻ ነው ዘመ ብለው አሁን ውሃና አሸዋ ማቀላቀል ብቻ ነው ይህን ፊዚካል ቼንጅ እና ኬሚካል ቼንጅ የምንለው የማይታይ በኬሚካላዊ መንገድ እዚህ ጋር ሃይድሮጂን እና ኦክሲጅን ውሃ ሲሰጡ ቦንድ ወይም ቦንድ ሲሰሩ በኬሚካል መንገድ በማይታይ መንገድ ነው ኬሚካል ቼንጅ እና ፊዚካል ቼንጅ የምለውን ከዚህ ቀጥሎ ባለው ትምህርታችን ላይ እናያለን እስከዚያው ግን ውሃ ኮምፓውንድ ነው የተፈጠረው ፊዚካል ኦክሲጅን እና ሃይድሮጂን በኬሚካል መንገድ ነው በኬሚካል ቼንጅ ነው ይሄንን ይሰጡት ቦንድ ሲሰሩም በኬሚካል መንገድ ነው እዚህ ጋር ፊዚካል መንገድ ነው ማለት ፊዚካል ወይም ፊዚካል ቼንጅ ነው ማለት ፊዚካላዊ ለውጥ ነው ፊዚካል ለውጥ ማለት አሸዋና ውሃ ተደባልቆ እዚህ ጋር ድብልቁ ያሸዋና ውሃ ድብልቅ ማንነቱን አያጣም ጸባዩ ማይቀየርም ኬሚካል ቼንጅ ወይም በኬሚካል ቼንጅ የተፈጠረው ነገር የወይም የውህዱና መጀመሪያ ውህዱን የሰሩት ኤሌመንትስ ጸባያቸው ወይም ባህሪያቸው ይለያያል ማለት ነው ይሄን ነው ኬሚካል ቼንጅ የምንለው ኬሚካል ቼንጅ ከተፈጠረ በኋላ ያለው ጸባይና የመጀመሪያው ይለያያል ፊዚካል ቼንጅ ከሆነ የመጀመሪያውና ፊዚካል ቼንጅ በኋላ ያለው ጸባይ አንድ ስለሆነ ማለት ነው ይሄን ማደባለቅ ስለሆነ ይሄን ፊዚካል ቼንጅ እና ኬሚካል ቼንጅ የምንለው የውሃ ባህሪና የሃይድሮጂንና የጋስ ስለሚለያይ ነው ሌላ ልዩነታቸው ውህዶችን በቀላሉ መለየት አንችልም ለምሳሌ ውሃ ውስጥ ውሃው ከሃይድሮጂንና ከኦክሲጅን የተፈጠረው ይህን ውሃ ወደ ሃይድሮጂንና ወደ ኦክሲጅን መለወጥ በኬሚካል መንገድ ነው በቀላሉ አይሆንም በፊዚካል መንገድ ሳይሆን በኬሚካል በማይታይ መንገድ ነው ወደ መጀመሪያዎቹ ሃይድሮጂንና ኦክሲጅን የሚለወጠው ድብልቆች ግን አሁን ይህንን የምታዩትን የውሃና የሸዋን ድብልቅ በፊዚካል ሚንስ በሚታይ መንገድ አሁን ወደ ነበረበት መቀየር እንችላለን ለምሳሌ ይሄንን ብናጣራው ይሄ ወደ ነበረበት ውሃን ለብቻ አሸዋን ለብቻ ማስቀረት ይችላል ወይም ዲካንቴሽን በማጥለል አጥለን ከላይ ያለውን ውሃ መጀመሪያ እንለያለን ከዚያ በኋላ አሸዋ ማስቀረት እንችላለን ወደ ነበረበት መቀየር ድብልቆችን በጣም ቀላል ነው ማለት ነው ግን ውህዶችን በቀላሉ መለየት አይቻልም ከያቱ ቦንድ በኬሚካል መንገድ ስለሆነ የተሰራው ይህንን ቦንድ ለመስበር የኬሚካል መንገድ ያስፈልጋል ማለት ነው ሌላኛው ልዩነታቸው ውህዶች ኮንስታንት የማይለወጥ ሜልቲንግ ፖይንት አላቸው ቦይሊንግ ፖይንት አላቸው ሚክስቸርዎች ድብልቆች ኮንስታንት የሆነ ሜልቲንግ ፖይንት ወይም ቦይሊንግ ፖይንት የላቸውም ስለዚህ ቫሪያብል ነው ማለት ነው ይለያያል ሜልቲንግ ፖይንት እና ቦይሊንግ ፖይንት ሜልቲንግ ፖይንት ማለት እንግዲህ አሁን ውሃ በረዶ ሆኖ የሙቀት መጠኑ ሲጨምር ቀልጦ ፈሳሽ ውሃ የሚሆንበት ነው ይሄ ኮንስታንት ነው 0 ዲግሪ ሴልሺየስ ሲደርስ በረዶ ይሆናል ከዛ ሙቀት እየጨመረ ሲመጣ እየቀለጠ ወደ ውሃነት ይቀየራል ይሄን ከዚህ በፊት በተማርነው አንተን ቪዲዮ ላይ አይተናል ቦይሊንግ ፖይንት ማለት ውሃ እስከ 100 ዲግሪ ሴልሺየስ ስናፈላው ወደ ኢንፋሎትነት ይቀየራል ይሄ ለውሃ ማይቀየር ሁሌ አንድ አይነት ነው ማለት ነው ለድብልቆች ግን የተለያየ ነው የሚሆነው ምክንያቱም እዚህ ጋር ድብልቅ ውስጥ የራሱ የሆነ የተለያየ ሜልቲንግ ፖይንት ቦይሊንግ ፖይንት ስላለው
ድብልቆች ኮንስታንት የሆነ ወይም ፊክስድ ቦይሊንግ ፖይንት እና ሜልቲንግ ፖይንት ያላቸው ውህዶች አላቸው። ከብዙ ጥቂቱ ይሄ ነው ማለት ነው ልዩነታቸው።